የአማራ ክልልን ከገባበት የግጭት አዙሪት በዘላቂነት ለማውጣት የተዘጋጀው የውይይትና የድርድር ሂደት ውጤታማ እንዲሆን ሁሉም አካል የበኩሉን ሚና ሊወጣ ይገባል ሲሉ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው አሳሰቡ። የክልሉን የሰላምና ጸጥታ ሁኔታ በተመለከተ መግለጫ ሰጥተዋል። ዘመኑ ይርጋ። አንድ አመት የሞላው የአማራ ክልል ግጭት ህዝቡን ለከፋ ሰቆቃ እየዳረገ ይገኛል። የክልሉን ወቅታዊ የሰላምና ጸጥታ ሁኔታ በሚመለከት መግለጫ የሰጡት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ክልሉ ከገባበት የጸጥታ ችግር ለመውጣት በርካታ ስራ መስራቱን ይገልጻሉ። ህብረተሰባችን ግራ የተጋባበትና በቀውስ አዙሪት ውስጥ የቆየንበት አመት እያስቆጠርን እንገኛለን። በዚህ ሂደት ውስጥ በህብረተሰቡም በጸጥታ መዋቅራችንም በተለይም ደግሞ የኢፌድሪ መከላከያ ሰራዊታችን አስቸኳይ ጊዜ አዋጁን ተከትሎ በሰራቸው ጠንካራ ስራዎች ክልልን እንደ ክልል ለማቆም ሀገርን ከመታደግ በላይ በክልል ውስጥ የነበረውን የሰላምና ደህንነት ስጋት በመቅረፍ ተመልሶ ወደ ነበረበት አደረጃጀትና መንግስታዊ መዋቅሩ እግር እንዲተክል በማድረግ የተሰሩ በርካታ ስራዎች አሉ። ጥቅል ተወስዶ ሲታይ በየጊዜው እያደጉ የመጡ ለውጦች የተመዘገቡበት እንደሆነ ማየት ይቻላል። ግጭቱ ከተከሰተበት ጊዜ ጀምሮም የክልሉ መንግስት ህዝቡን በማስተባበር የተለያዩ የሰላም አማራጮችን መጠቀሙን የገለጹት አቶ ደሳለኝ፣ በዚህም ወደ ትጥቅ ትግል የገቡ አካላት ወደ ሰላም አማራጮች እየመጡ መሆናቸውን አንስተዋል። ሰላም የሁሉም መሰረት መሆኑን በማመን መንግስታችንና ፓርቲያችን ጽኑ እምነት ስላለው በተለይ በክልሉ መንግስት ሆነ በፌዴራል ተደጋጋሚ የሰላም አማራጮችን መጠቀም ተሞክሯል። በተቃራኒ ጎራ ሳይገባቸው ተሰልፈው ለጥፋት የተሰለፉ በአስር ሺዎች የሚቆጠሩ ወገኖች ወደ ሰላም ማህበራዊ ህይወታቸው፣ ወደ መንግስት ስራቸው፣ ወደ እርሻ ስራቸው፣ ወደ ንግድ ስራቸው ብቻም ሳይሆን መንግስትንም በመደገፍ ስህተት ነበር ብሎ ህዝብን ለመካስ የተሰራው ስራ ቀላል አይደለም። እስካሁንም እየተሰራ ይገኛል። ዛሬም ድረስ በየቀኑ ስለ ሰላም ትናንትና ነበረበት ጥፋት ጸጸት ኑሮት ዛሬውኑ አስቦ የመጣን ሰው ሁሉ በመቀበል ክፍት ሆኖ ነው የቆየው። አሁንም በዛ መንገድ እየቀጠን እንገኛለን። መንግስት አሁንም ለየትኛውም የሰላም አማራጭ ተግቶ ይሰራል ያሉት አቶ ደሳለኝ፣ ችግሮችን በውይይትና ድርድር እንዲፈቱም ማህበረሰቡም የበኩሉን ኃላፊነት ሊወጣ ይገባል ብለዋል። ማንኛውም ጥያቄዎችና ሀሳቦች ካሉ በጠረጴዛ ዙሪያና በውይይት በምክክር ብቻ መፈታት እንዳለባቸው የሚያስብ ፓርቲና መንግስት በመሆኑ ሁሉም ሰው ለዚህ ዝግጁ መሆን አለበት። ጥያቄዎች በብልጽግና መሀልም በክልሉ መንግስት መሀልም ሀገራዊ ያሳለፍነው ታሪክና ትርክት የጣለው ጥላሸት ስላለ እሱን ለማረም ትግል እያደረገ ያለ መንግስት ነው። ሰው ከኛ የተለየ አማራጮች ካሉ አማራጮች ቀርበው በውይይት ይፈቱ። መንግስት በሰላም ካውንስሉ የቀረበውን የድርድር ጥሪ ተቀብሎ ተግባራዊ ለማድረግ ዝግጁ መሆኑን በመግለጫቸው ያነሱት ኃላፊውም ከዚህ ውጭ ለሆነ የብጥብጥና የሰብአዊ ድርጊት ግን ህግ የማስከበሩ ተግባር ተጠናክሮ ይቀጥላል ብለዋል።